የጥርጥር መንፈስ፣ የመናፍቅ መንፈስ፣ የቡዳ መንፈስ ምን አረጋችኋት? ምንድን ነው የምታረጋት? በስላሴ ይላሉ በመድኃኒዓለም ስም ምንድን ነው የምታረጋት? ያው ኢየሱስ ነበር የምታስብላ። በኢየሱስ ክርስቶስ ስም አጠራጥራለህ አይደል? ምንድን ነው የምታጠራጥራት? ቅዱሳን ያማልዱ። ሌላስ? ቅዱሳን ምን ያደርጉ? አማልዱ። አንተ ነህ የምታስብላት? ሌላስ ምንድን ነው የምታስብላት? ስዕላት እጅ የቅዱሳን ስዕል አይጠቅም ነው የምትለው? ለኢየሱስ ብቻ ስገጅ። ስንት ዓመት በዚህ ሀሳብ አስጨነቀ? ብዙ ማንም ያሰቃየኝ? ባላ ያሰቃየኛል። ምን እያለ ነው ያሰቃየኝ? ያማልዳሉ። አትተራገረ። አንተ ደግሞ ያማልዱ እንትናል። አዎ፣ ባልዮ አሰቃየኝ። ባልዮ ደህና ነህ? ይኸው እንግዲህ የጠላት ተያዘ። ስሚከራከርበት በትዳር አብራችሁ እየኖራችሁ ሁሌ ተጨቃጨቃላችሁ። በሃይማኖት ሁልጊዜ መዝሙር የምታዳምጠው ድብን የሚለቀው ቤቴ መዝሙር ነው የምትለኝ። እኔ ስገባ አስጠፋታለሁ። ቅዱሳን ያማልዱ ቤተክርስቲያን አቴ ነው እና በቃ ሁልጊዜ በዚህ ሁሌ የምትጨቃጨቃለህ። ብዙ ዓመታት ከአምስት ዓመት በላይ ማለት በዚህ ጉዳይ ተጨቃጨቃል። እሷን የሚያስብላት ቅዱሳን በአጸደ ነፍስ በሰማይ አያማልዱ፣ አይጠቅሙም፣ ከሞቱ ሞቱ ነው። በቃ የቅዱሳን ነገር እዚህ ምድር አበቃ፣ አለቀ፣ ደቀቀ። ከኢየሱስ ክርስቶስ ውጭ ማንም አያስፈልግም ነው የሚያስብላት። አዎ ከኢየሱስ ክርስቶስ ውጭ ማን አለ? ያዳነን ማን ነው? እግዚአብሔር ይሞተልን። ግን እሱ ደግሞ ማንን ሰጥቶናል? ቅዱሳን መላእክትን፣ ቅዱሳን ጻድቃን፣ ሰማዕታትን እንዲያማልዱን ወደ እሱ እንዲያቀርቡን ሰጥተናል። አልሰጠንም? ታጠራጥራለህ አይደል? እንዲያድርገ መጨረሻ ምን ልታረጋት ነበር? ቤቷን አበላሽተው ነበር። ቤተሰቦቿ ይጸልያሉ፣ ጸልል ይጠራሉች። አባቷ ይጸልያል፣ አያቷ ቄስ ነበር ይጸልያል። የካህን ልጅ ነው እንግዲህ አጠራጥራ ገደል ልትከት ሰማስ ወያዙ ባላናስ ድብቄ ወስ ጃምቃለው አስደብቀ እዛ ይዘህል ታቀነኝ አረብ ተጣቀሎ ምን ነበር የምታረጉ? እኔ ጓደኛዬ አንዴ ነግሬው ነበር። በዚህ ከቀጠለች እንደያያለሁ ነበር አስቀ ማለት እሷ ቤቴ ነው የምትገኝና በዚህ ከቀጠልሽ በቃ እናንቺ መለያየት አለብን እያልኩ ግን ሳነግረኝ ይላል። አሁን እኮ ሀሳብ ነገረች። የሚነግር እኮ እሱ እኔ ምንም አላውቅም። እሺ ሹልክ አድርገህ ይዘህ ሄድክ። ከዛ ሰው እስከ ምን አደረጋት? በቃ አንደኛ ሁለት ጊዜ ነው ሰጋት። ተቀበይ ሲላት እምቢ አለችው። ተጠራጠረችው። ጊዜ ይፈልጋሉ አለችው። ጌታን ተቀበሉ። እኛ እኮ ክርስቶስን የተቀበልን በአርባና በሰማንያ ጊዜያችን አለ። ለዛውም እኮ ፕሮቴስታንቶቹ እንደሚሉት ሳይሆን ክርስቶስን የተቀበልነው በስጋና በደሙ ነው። እኛ ኦርቶዶክሳውያን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድን። እሺ ሁለት ወሰንታል። ሁለተኛውስ ምን አስባል? ከዛ ምንም ሳቀች። ሰው ምናምን ሲሉ የውሸት ነው ያለች ትስቃለች። ትናንት ከኔ ጋር ማታ ተገናኘን። አምስት ዓመት ስታስጨንቃት ጥያቄ ስታደርግባት የነበረው ተመለሰላት አይደል? በቃ ሌሊቱን ሁሉ ስትቃጅ አደረች። ሳስጨንቃት አደርኩ ግንባሯ ላይ ሁኜ ሳስጨንቃት፣ በቃ ዛሬ የኔ ቀን ነው ጌታ የኔ ቀን ነው ስትሉ አደረች።
ደስ ብሏት እሷ አዎ ዛሬ አንተ ጨነቀ አልተላክ ያለች አገርች ባልዮ እኔ ምንም ነገር የለም እኔ ማቆም ነው ነገር እጂ ግን በዚህ ቁጭ ብለ ነው ምን ተላከ ግን እሷ በቃ አሳማኝ አይሆንላት በነገራችን ላይ አንተ ጠንካራ ባል ነው ሌላ ሰው ቢሆን ይለያያል ይፋታል ምንም አያጠይቅም ሃይማኖት ስስ ጎናቸው ወይም ደግሞ ስስ ግንታቸው ምክንያቱም ሃይማኖት ወይም እምነት የስጋ ነው ወይስ የነፍስ ጉዳይ ነው የነፍስ ደግሞ ዘላለማዊ ነገር ስለሆነ አያደራደርም ብዙ ሰው ያምናል የሃይማኖት ችግር ተገጠመው ይለያያል ይሄ የተለመደ ነው እሱ ግን እግዚአብሔር ይመስገን በተቻለው አቅም ይወዳታል ያከብራታል ሲታገል ሲታገል ሲንከባለል ቆየና ትላንት ማታ ተገናኘን አምስት ዓመት ሲያስጨንቃት የነበረውን ጥያቄ በስንት ደቂቃ ላይ ተመለሰላት በሶስት ደቂቃ በሶስት ደቂቃ ጥያቄዋን መለስኩላት ከዛ ደግሞ አንተ አፈርክ አይደል አዎ ተናደድኩ እንዲህ ያደረገ ነው በነፍሳችን የሚጫወተው ይፋቱ ደስ ይላል አይደል? አዎ። አዎ ሰው ይቀናባቸዋል ይወደዳሉ አይጣሉ ከባበራሉ በቃ እንደ አዲስ ፍቅረኛ ነው ሁሉ ጊዜ ሚስቆት በዚህ ተቀናባቸዋል። አዎ ለምን ሁሉ ጊዜ ማስደሰት አልፈልግም በቃ እንደ ደስ ይላል። አቤት እንደዚህ ናችሁ ትወደዳላችሁ እንግዲህ አዎ ሊነጥቅ ነበር እኮ እግዚአብሔር ደረሰ። አዎ አንድ ጊዜ ዛሬ 5 አመት የሆነ ሰው አግኝቷት ምን አላት በቃ ስሜ የባልሽ ስም ማን ነው ስሜን ነገረች። እዛ በቃ ከሱ እሱን ሳይሆን እኔን ነው የምታገሩ ከሱ ትለያያላችሁ ብሎ ነው ስሙን ነገረኝ ማን ነው በቃ ምንም አቆ ነገር የለም መታጨ ነገረኝ። አሁን እኔ በጠየቀው እኮ ይናገራል ነው ሚስተር እንጠብቃለን እንጠብቃለን እሺ እ ዘራፍ ነው የምትለው አንድ ልጅ እንደዚህ ለመተት ወጥቶ ተመሰቃቅሎ ብዙ ነገር ከተወሰደበት በኋላ እንዲያረጋበት ሰው ማወቅ ይፈልጋል። በጣም ያስጨንቀኛል። እና ለባኮት ከስ ጠይቁልኝ ካወቀው እንዶቻቀን ነው የምትጥለው ምክንያቱም እንደሚያረጉት የራስ ሰው ናቸው ወይ በጣም ጥሩ አብሮ አደግ ጓደኛ ወይ የስራ ባልደረባ ወይ ቤተሰብ ሊሆን ይችላል። መተት ከዚህ ውጪ የተማይሉ ስለዚህ ግድልም ታደስ በፍጹም እንደው ወደ ላይቱ በሚላት በመቤታችን ጠይቁልኝ እኔ ምንም አይደለም እግዚአብሔር መንሳ ያቃውሎ ምን አለ ቃል ተደባባን በኋላ ስጠይቅ ተናገረ ተሰፈር ተጻለለት አሁን ያደጉ አብሮ የተማሩ አብሮ ብዙ ነገር ሼር ያደረጉ የክፉ ቀን የሚለው ጓደኛው ነበር እንድሉ ትርግርግ አድርጎ ወሰደበት። ኋላ በስንተኛው ቀን ይሰማለው ገላለው ብሎ ቤት ሄዳለ። ቁጭ ብሎ በቃ አስቦ አስቦ ራሱን ማረጋጋት አቅቶ ተመሳይቶ ከተሸኘለት በኋላ ጠይቋል ለምን እንዲያደርገብኝ እግዚአብሔር ባያጋልጥለት ያ ሰው ችግሩ ሳ ይኖራል አይኖርም ይኖራል ካወቀን በኋላ ስጋ ነውና ስራዊ ሀሳብ ምላስብ ስለምንችል ያንን ሰው ብታውቅ እዚሁ ኩም ምትላለ ወደ ግዳጤሽ አያስፈልግም። እሺ ሌላ ምን አረካት? እንደዛ አረኩ ልታመለጥቃት ነበረ። ጆሮ ፈጣን ነበረች። የሆነ ነገር በጊዜ ነው ማድረግ የሚፈልገው። አስተኛ ታለ ምንም ነገር እንዳትፈጥ አንተ ምታስተኛ ለሊት አላስተኛት ጠዋት አውቄ በስራ ሰዓት እንቅስቃሴ ሰዓት በቀጠሮ ሰዓት አስተኛት። እንዲህ ነው እኔ ለመናገር ዛሬ ራሱ አሁን ጊዜ እንደዛ እንቅልፍ ሁሌ ነው የሚጨቃጭቀው ጠዋታቸው ዛሬ ራሱ በጠዋት የሚስማ አይ አርፍደን የመጨረሻ ነው የሚለው ችግር የለው ምናምን ከዛ መኪና ሳስነሳው መኪና መብራት ያሳ ትንሽ ችግር አለ አይ በቃ ዝም ብለን ጋራ ነው አይ ችግር የለም እኔ በውሃ የምትላልች እኔ ራሱ ብያ ውድድ ነው ራሱ አርፍደን የመጣ ነው ዛሬ ልታስቀራት ነበር አለ ተዘጋጅታብኝ ነበር
እንዴ ነው ተራራችን እንደመሰቃቀል ችግር ውስጥ የሚገባ ቢፋቱ ደስ ይላል አይደል? አዎ ቢፋቱ ይወልዳሉ ይከብዳሉ አብሮ ያረጃሉ። መጀመሪያ በነፍሴ መዳን ፈልጋለሁ። በነፍሴ ከዳንኩኝ የነፍሴ ጥያቄ ከተመለሰልኝ የሰጋው ነገር ቀላል ነው፣ ችግር የለውም። ስለዚህ እኔ አሁን ስለመጣበቅ መንፈስ ስለመልቀቅ እሱ ስለመላቀቅ አይደለም፣ ግን ከዛ በላይ የሆነ ጥያቄ ያለብኝ ይመልሱልኝ አለች። ቁጭ ብለን ተነጋገርን። ስለ ቤተክርስቲያን ቅዱሳት ስዕል፣ ስለ ቅዱሳን በአጽመ ነፍስ አመላጅነት የአምስት አመት ጥያቄ አምስት ደቂቃ በማይ ሞላ መለስኩላት። ተረጋጋች፣ ደስ አላት። እንዲዎችን አፍ የምታዘጋ ተከራካሪ ነበረች። ግን አንተ ደግሞ እዛ ስልደረገማት ነበር። ጥያቄዋ ተመለስላት፣ ደስ ብላት ሄደች። አሁን የምን ጥያቄ ተመለሰ? የነፍስ በምን ዳነች? ያው ምንድን ነው ስጋ እግዚአብሔር በነፍስም በስጋም ያደና የነፍስ ጥያቄ ሲመለስ የስጋ ይመለሳል። በነፍስ ስትሉ በደም በስጋችሁ ተደናናችሁ፣ በስጋችሁ ተደናናችሁ እግዚአብሔር በታምራት በነፍሳችሁ ያደናችሁ። አይበቃችሁ? ዛሬ መጨረሻችሁ ትቆርባለች። ቅዱስ ስጋው ክቡር ደሙ ተቀበላ እንደ አዲስ አዲስ በደስታ ይኖራል። አረጋም ምን ያጣላት ካገኘው ተሰናበተ ወጣ። አዎ ተሰናበተ ገራግ ያለ ስለቀረ ሳላለ ያጨው ይላል ሳማ። ስንት አመት የታገለ ማማ ቻው ያለ ነው እንግዲህ የመጨረሻ ተሰናበተ። እንዲህ ነበር የሚያስመለሰው። ከእሷም አለያይቶ ከእግዚአብሔርም አለያይቶ ከባሏም ከእግዚአብሔርም ሳትሆን ችግር ውስጥ ይከታታል። ክዳሙን ያፋታል፣ ከእግዚአብሔር ያለያያል። ደምን ባያለቀሰ ትኖራለች። ከሁለት አጣትሆን ነበረ። የባህል ልጅ ናት። ቤተሰቦቿ ጸሎተኛ ናቸው። ይሁላችሁ ከቤተሰብ የሚጸልይ አባት እናት አያት አለ። ጸሎታችሁ ይጠብቀናል፣ ያግዘናል። ይሁንም ያህል በጥፋት መንገድ ብንሄድ የነሱ ጸሎት ያግዘናል፣ ይመልሰናል። አሁን እኮ ችግሩ እኛም በጸሎት አልተወለድም። ከኋላ የሚሰግድ የለም። ከኋላ ያለው ዛር የሚያመልክ ነው። አቴቴ ጨለኝ ያለ ምግብር ነው። ጠቋርን አዳርሞት ይመሰጋላል ነው። ጠባቂ መላክ ብሎ እኳን በትውልዱ የሰጠው ቤተሰብ እንዴት አድርጎ ህይወታችን የሚስተካከል? በተቃራኒ ይመሰቃቀላል እንጂ የእናታችሁ የአባታችሁ ጸሎት አላገዛችሁ? እናንተ ባትጸልዩ እናት አባት ጸልዩ ተስሩ እዚህ አልመጣችሁ? ወረቀት ሲያዘባችሁ ለእናት አባት ደውላችሁ ጸልዩልን ተሳሉልን ብላችሁ ችግራችሁ አልተፈታም? ይፈታል። እንዲህ አይነት ቤተሰብ ካለ ዋስትና አላችሁ። ይበቃችኋል። ተሰናበት ወለት የመጨረሻ በሰውት ጋር ጥልቅ ብለ ገብቶ በሰውት ገብተ እንዲህ ነበር የምትመጠብቀው ሰማት እኔ መጨረሻ በስላሴ ስም በመድኃኒዓለም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ
ነው ቤተሰብ ትዳሯን ልፈትን በህይወቷ በእድሏ ጣልቃ እየገባሁ እድሏን ምዘጋ ማህፀሯን ምዘጋ አይነ ጥላ ይድል መጠጥ የቤተሰብ ሳር የቡዳ መንፈስ የመናፍቅ መንፈስ ያደፈትን የተደበቅን አንድም ሳንቀ ተጠራርገን እንሄዳለን። በስላሴ በስላሴ በስልጣናቸው ለዘላለም በስሮት ታስራ ይዘጋ ነው እድሏን ማህፀሯን በድንግል ማርያም ስም ካፍተናል። የመጨረሻችን ነው። በሰባት የጮላው ቃል ላይ ተለ አንድ ሁለት ሶስት ቀጥል አራት አምስት ስድስት በላይ መጨረሻ ትንሽ ነው። እግዚአብሔር ይመስገን። እቾትና ሚስት ኦሪጂናል ሚስት ከዚህ ወደ ቹናትሽ ምንም ያልተቀጣቀለባት አጅሬ ጣልቃ ያልገባባት ደናነሽ ደናነሽ እንዲሆን አለብለሽ አስበሽ ነበር? ለአምስት ዓመት ጥያቄ ነበረሽ። ያ ጥያቄ ደግሞ ለባለሽም ተርፎ ችግር በማዳችሁ ይፈጠር ነበረ። ስንከባለን ስንከባለን ቆየ። እግዚአብሔር ይመስገን ተገናኘ። ጥያቄሽ ተመለሰልሽ። እግዚአብሔር ይመስገን። ብዙ ነገርሽን የሚያበረሻሽ ዘጋ እንዳትስብ የሚያስተኛ ማጸል የሚደረገው በመናፍቁ ሌሎች ሌሎች ናቸው። እንግዲህ አንድ ሚስጥር ለሱ አተናገርሽ። እሱ ስለተደብጣል አጅሬን የተናገረው ለበጎ ነው። የእሱ ጉዳይ ስለሆን እናውራ። እሱ ሳያወቅ እዛ ቦታ ሄደሽ ነበር ከአንድም ሁለቴ? ሁለት ጊዜ ይቻላል። ችች አይ እሱ ምንድን ያለ እዣት እጃለ ታንታን ሰ እሷም አልተናገረችም። የአጅሬ ስራ ስለሆነ እንኳን ተነቀለኛ ምን ቸገረ። ቸርች የጋበዘኝ ሰው ነው። እሺ እመጣለሁ ብየው ነበር። ከዛ ልጁ እሱም ያውቀዋል ትናንት ደውሎልኝ፣ ከዛ ሰላም ምናምን ምናምን ብዬ ለልጁ አይመቸኝም አውሳ ይሞለት አልኩት። ለምን እንደሆነ ሲለኛል እንገናኝሻለን ምናምን ብሎ ነው ምናምን ብዬ አለፍኩ ማለት ነው። እና እግዚአብሔር ነገር ፈታለሁ ሱ ማለት ለሱ መሰከረለት ነው መስከር ትች። እሺ እግዚአብሔር ይመስገን። መልካም እግዚአብሔር አመስግኑላችሁ። እሺ በሚንጋል ነው እንግዲህ ባለው ስለሷ በአገልግሎት ነው የሰዋቃን ባገልግሎት ነው እና ሶስት አመት አልተደዋወልንም። ከእንግዲህ አስተባብ ማለት ነው ሳንደዋወል ወደ ሶስት አመት። ከዛ በሚንጋል ፕሮግራም ሲዘጋጅ በህልሜ ጠየቀችኝ እሷ። እንግዲህ እሷ ወን አገልግሎት መስለኛል ማርያምን ጸበል ላይ ብዙ ሰው አለ አናቃቸው ሰው ብቻ ማለት ተገናኘንና በህልማችን ማለት ነው። ለጧት ደውዬ በሚንጋም ጸበል አለ እንዳትቀር በህልሜ አይቼሻለሁ የዘጋሽ መንፈስ ነገር ካለ ይከፈታል እና እባክሽ ነይ አልኳት። እንዴት አሰብኩኝ እንዴት አወቅኩ እኛ ሁሉ መንፈስ እያሰብን ነበር እና ማለት ነው። በቃ ፕሊስ ምን ማንብያቸው በሚንጋም ድረስ መጡ ተጠመቀሽና በቃ እንደዚህ ማለት ነው። በጸላ ያለብሽና መከታተል አለብሽ አሁንም ከስቶክተናል ለስታ ትሬኒንግ ለማለት በርኒንጋም ነኝና የኔን ትንሽዋን ልጅ እንዳከታለሽ ቦታ ቢያጣል ልጅሽ መጣሉ ስለጣልኳ እዛ ለሱ አልነገራት። እሱ ጸበል ሲሄድ አይነገርም ብሎ አልነገራት። ሰርፕራይዝ ማድረግ ነው ማለት ነው። ሰርፕራይዝ ማድረግ ነው እዛ ከነሸፈት ጋር አልተመጣ ብላ ነይ በቃ እስከትሬን ሸኝ ብላ ጠየቀችው። ለሱ እሱ ደግሞ እስከትሬን ሸኝ ይሻለው ብሎ አውቆ ይላት መጣስ እና እዛ የተፈጠረው አይ ጠዋት ስትወጣ ተጨቃጨቀን ነው የወጣነው። በጣም ተጨቃጨቀችኝ። ጸበሉ ላገልታ ነው የወጣችው። እዚህ ቤት ያለው መንፈስ ብላ ዝም ብዬ ቁጭ አለ ወጣች። እኔ ቦርሳ እናዘጋጀው ከዛም በኋላ አልነገርኩ እንደሚሄድ አልነገር። ከዛ በቃ ትሬን ስቴሽን አለ። እሺ በቃ
ያደርስሻል አልኳትኝና እኔ ፕሪስኩ ቢሞልቼ ቀጥታ አንተን ስል ሞቼ እገኛለሁ፣ ልብስ መቀየር አለብህ፣ ይሄ መያዝ አለብህ፣ እንደዚህ ነው አትሄድም፣ ችግር የለም፣ እኔ ምንም አልፈልግም፣ እኔ ለዚህ መጣ ነው የሚሄደው፣ መሄድ አለብህ። ከዛም በኋላ ሳልነግራት በዚህ አጋጣሚ ደግሞ አንድ ሳልናገር አላልፈው። ባለፈው በርሚንግሃም አዳራሹን ፈልጎ ተባብሮ ያገኘልን ክርስቲያኑ ክርስቲያኑን እያሳደደ አትድኑም ሲል እግዚአብሔር ደግሞ በሙስሊም ላይ አድሮ የለም መዳን አለባችሁ ብሎ አዳራሽ ሲፈልግልን ሲያገኝልን የነበረ ወንድማችን ሸፈቀ የሚባል እጅግ መልካም በእውነት ሙስሊም ነው፣ ግን የሙስሊም ክርስቲያን ሆነ በስነ ምግባር የታነጸ እጅግ በጣም መልካም ሰው ነበር። እና እዛ ባለነታችን ነው እንደ ጉድ ይገርማችኋል። ማታ መጣና ቤት በኋላ እነሱ ከመጡ በኋላ ውድግ ብሎ መጣና ቀሲሳ ቤት እች ቤት ብዙ ጥያቄ አላት እና የምትጨነቅበት ነገር አለ እና እንደ አናግሯት ጥያቄዋን መልሱላት። በጣም ገረመ። በኋላ ማልኳቸው ግራ ቀኝ ቁጫን መጽሐፍ ቅዱስ አጣን ተስማማን፣ ደስ አላት። ከዛ ምናልባት ጥያቄዎች ተመለሰልሽ? አዎ። ውስጥሽ አሁን በፊት በክፋት የተገነባው ነገር እንዴት ሆነ ስላት በአንድ የፈረሰ ተደመሳለች። እሱ ቆሞ አልሐምዱሊላህ ይላል። ደስ ብሎት እኮ ነው። እሷ ጥያቄዋ ስመለስላት ስትረጋጋ አልሐምዱሊላህ ይላል። ደስ ብሎ ምን አይነት መታደል ነው በእውነት። እኔ በጣም የእሱ ቅንነት ገረመኝ። እሷ ህይወቷ ስለተስተካከለ ጥያቄዋ ስለተመለሰ ሙስሊሙ ተደሰተ። ከሄዱ በኋላ ደግሞ ምን አለ ልቁ ቀሲስ ይገርማል። ስንት ዓመት እኮ የተጨነቀችበት እኔ እርግጠኛ ነኝ ከእርሶ ጋር በተዋራ መፍትሄ ታገኛለች ብዬ ነው እና አላህ ይስጦት አልሐምዱሊላህ ብሎ እኔንም አመሰግናለሁ። እግዚአብሔር ይመስገን። የእሱ ሞት ሲፈራ ደስ አይልም ወይ? ደስ ይላል በእውነት። እግዚአብሔር ይመስገን። እግዚአብሔር ከእናንተ ጋር ይሁን። አለማማፍናያችሁ በቤታችንን በድጋሚ እግዚአብሔርን አመስግኑላቸው።